ሰላም ለእናንተን ወደ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ተመልካቾቼ ዛሬ ደግሞ በሌላ ስራ መጥቻለሁ። ዛሬ ለሰራ ያዘጋጀሁት ሳይመን ፊሽ አሰራር ነው። ሳይመን ፊሽ ለጤናም ተስማሚ የሆነ ዝርያ ነው። በጣም ተፈላጊና ተወዳጅ ከአሳ ዝርያ ውስጥ ነው። ለዚህ ለመስራት የሚያስፈልገኝ ነገሮች እዚህ ጋር አሉልኝ። ለዚህ የሚያስፈልገኝ ሲዝን አለልኝ። እዚህ ጋር ሌመን ፔፐር አለ። እዚህ ጋር ደግሞ ፊሽ ሲዝን አለ። በጣም ይሄንን የመረጥኩት ነው። ቴስቱ በጣም ቆንጆ ስለሆነ ይሄ ሌመን ፔፐር ነው። ይኸውላችሁ ይታያችኋል። እዚህ ጋር ደግሞ ለአሳው መባያ የሚያስፈልገኝ እዚህ ጋር ሳላድ አለልኝ። ሚክስድ ሳላድ አለልኝ እዚህ ጋር ከስፒናች ጋር የተቀላቀለ። እዚህ ጋር ደግሞ ቲማቲም ከትፌ አዘጋጅቻለሁ። ብሮኮሊ፣ ቃሪያ፣ አንድ ቃሪያ ከትፌ አዘጋጅቻለሁ። እነኚህን ተጠቅሜ አሁን ወደ አሰራሩ ሄዳለሁ። ለዚህ ቻናል አዲስ የሆናችሁት ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ሁኑ። ስለምታደርጉልኝ ድጋፍ እጅግ አድርጌ በጣም ከልብ አመሰግናለሁ። የቻናሌ ቤተሰቦች ሁሌ የምታበረታቱኝ አሁንም ድጋፋችሁ አይለየኝ። ስለምታደርጉልኝ ድጋፍ ሁሉ እግዚአብሔር አምላክ ይባርካችሁ። አሁን ቀጥታ ወደ አሰራሩ እሄዳለሁ። ይኸውላችሁ እንግዲህ አሳውን አጥቤ ቆንጆ አድርጌ አጥቤ እንዲህ አስተካክዬ አዘጋጅቻለሁ። አሁን እንደምፈልገው አድርጌ ቆራርጬ ሲዝን አደርግበትና እቆራርጠዋለሁ ማለት ነው። ይሄኛው ጋርሊክ ፓውደር ነው፣ ደረቁ ማለት ነው፣ ፍሬሹ አይደለም። ጋርሊክ ፓውደር ትንሽ አደርግበታለሁ። ይሄ ደግሞ ሌመን ፔፐር፣ በመቀጠል ፊሽ ሲዝኒንግ ትንሽ አደርግበታለሁ። እንዲህ ካረኩት በኋላ በምፈልገው አይነት ቆራርጠዋለሁ ማለት ነው። ቅመሙ ወደ ውስጥ እንዲገባልኝ ትንሽ አሁን ከዛም በመቀጠል እጠብሰዋለሁ ማለት ነው። መጥበሻዬን ሳለጥጃለሁ። ትንሽ ኦሊቭ ኦይል ከስራ አደርግበታለሁ። አሁን በመቀጠል ያዘጋጀሁትን አሳ ጨምርበታለሁ ማለት ነው። ሌመን ከዳር አድርግለታለሁ።
ተመልካቾቼ ይኸውላችሁ እየደረሰልኝ ነው። ቆንጆ ነው፣ በስሎልኛል። ተመልካቾቼ እዚህ ጋር ሰላጣይን ላስተካክል። ሰላጣይ እዚህ ጋር አለልኝ። ኦሊቭ ኦይል ትንሽ ጨምራለሁ ባዘጋጀሁት እቃ ላይ። በመቀጠል ብላክ ፔፐር ትንሽ ጨምርበታለሁ። ትንሽዬ ጨው 1/4 የሻይ ማንኪያ ጨው ጨምርበታለሁ። በመቀጠል ግማሽ ሌመን፣ ካደረኩኝ በኋላ አዋህደዋለሁ ማለት ነው። ያዘጋጀሁትን ቲማቲሙን ጨምራለሁ። ብሮኮሊን፣ ከዛ ፔፐር፣ ቃሪያ፣ በመቀጠል ላችሁ ሰላጣ ይደርሷል። ተመልካቾቼ ይኸውላችሁ በማቅረቢያ ላይ አቅርቤ ይሄንን ይመስላል። ተወዱታላችሁ። እናንተም እንዲያርጋችሁ ሰርታችሁ ሞክሩት። ጤናማ ነው። ሳይመን ፊሽ ደግሞ ተወዳጅና ተመራጭ ነው። ለጤናም ተስማሚ ነው። እንግዲህ እስካሁን ድረስ ከጀምሩ እስከ መጨረሻው ስለተከታተላችሁኝ እጅግ አድርጌ በጣም ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ።